ኦኬ ተመልሰናል። ስለዚህ ይሄ ፓርት ምንድነው? እዚህ መደበኛ በማይክሮሶፍት ወርድ የመጻፍ ችሎታን መመዘኛ ላይ ስንመጣ እንግዲህ ምንድነው ክሬት ማድረግ ካን አይ ክሬት ኢንተርኔት ሬዲ ሪዙሜ ኢን ኖትፓድ ኦር ጀስት አይ ጀስቲፋይድ ዘ ቴክስት ይላል። ስለዚህ ሪዙሜ እንዴት እንደሚዘጋጅ እናያለን። ስለዚህ ብዙ አይነት ሪዙሜ አለ። ማይክሮሶፍት ወርድ እንክፈትና እዚህ ጋር ኒው እንላለን። ኒው ላይ ወይም ይሄንን እንዝጋና እዚህ ጋር መተን አሁን ማይክሮሶፍት ወርድ እንላለን። ስለዚህ ባይ ዲፎልት የነበሩት ኒው ስንል ወደ ኒው ስንመጣ እዚህ ጋር የነበሩት ሪዙሜዎች አሉ። ስለዚህ ከነዚህ ሪዙሜዎች ተነስተን እንዴት እንደምንሰራ አሳያቸዋለሁ። ስለዚህ ሪዙሜ ስንሰራ አጠቃላይ የሪዙሜ አሰራር ፓርቶችን በብዛት እንግዲህ የምናየው ይሆናል። ስለዚህ ጃስት እስቲ ካለው እዚህ ክሮን ይሄ ነው ሞድሬን ክሮኖሎጂካል ሪዙሜ የሚል ነው። እንግዲህ በጣም ብዙ አይነት ሪዙሜ አይነቶች አሉ። እንግዲህ አሁን በጣም የሚወደድ ሪዙሜ አይነት ምንድነው? ክሮኖሎጂካል ነው። በኢትዮጵያና በተለያየ ሀገር ከሆናችሁ ጀስት የሲቪ ስታንዳርድ መጻፍ ትችላላችሁ። ይሄን አሳያችሁና ከዛ በኋላ ወደ ሲቪ እና ሪዙሜ የሚል ነው። እንግዲህ በተለያየ ሀገር የተለያየ ስም ይሰጠዋል ማለት ነው። ለምሳሌ በኢሮፕ በኢትዮጵያና አፍሪካ ሀገር በብዛት ሪዙሜ ሳይሆን ሲቪ ነው ወይም ካልኩሌም ቪቴ ተብሎ ነው የሚጠራው። እዚህ አሜሪካ ሀገር ደግሞ ሪዙሜ ነው የሚባለው። በእርግጥ በሁለቱ መካከል ያለው ልዩነት በጣም ሰፋ ያሉት ናቸው። እነዚህ ነገሮችን ሰፋ ባለ ጊዜ ዲስከስ እናደርጋለን። ግን በአጭር ቃል በሁለቱ መካከል ያለው ለምሳሌ ሪዙሜ ምንድነው? አጠር ያለ ሀሳቦችን መጀመሪያ የመኖሪያ አካባቢ እነዚህ አይነት ነገሮችን በብዛት ይዳስሳል። ሲቪ ግን ምንድነው? ሪዙሜ ግን ምንድነው? መጀመሪያ የኤክስፒሪየንስ ይነሳል። አጠቃላይ የስራን ባህሪ ነው ማለት ነው ሞር የሚናገረው እንጂ ትምህርት ራሱ ወደ መጨረሻ አካባቢ ይመጣል ማለት ነው። ስለዚህ ለምሳሌ ክሬት እናርግ እዚህ ጋር ክሬት እናርግ እዚህ ጋር ለምሳሌ ክሬት እናደርግ የመጀመሪያው ሪዙሜ ዲፎልት እዚህ ጋር ፎርማት አለ። እዚህ ጋር ለምሳሌ አሜሪካ አካባቢ ለስራ አፕላይ የምታደርጉት ሪዙሜን በዚህ መልክ ማዘጋጀት ትችላላችሁ። እዚህ ጋር ፈረስት ኔም አለ፣ ላስት ኔም አለ። ለምሳሌ እኔ ፈረስት ኔም ላስት ኔም ካፒታል ኦን አድርጌ በዚህ ስታንዳርድ አዱኛ አስራት ለምሳሌ አስራት አልኩኝ አዱኛ አስራት ፎን ለምሳሌ አድሬስ የሚለው ለምሳሌ የኔን አድሬስ ለምሳሌ 72 3 ዳይሮድ ድራይቭ አልኩኝ። ከዛ ፎን ነምበር ለምሳሌ ልስጠው 6154690 ይሄን ፎን ነምበር አሰጣውኝ። ከዛ የሊንክዲን ፕሮፋይል ካስፈለገ ግን በአጠቃላይ ምንድነው ኢሜል መስጠት ይችላለሁ። ለምሳሌ አዱኛ አት ኢሜል ስሞል ባረግ አዱኛ አት ያሆ ዶት ኮም አልኩኝ። ስለዚህ በዚህ መልክ ጻፍኩኝ፣ አድሬስን ጻፍኩኝ። ከዚህ በኋላ የዚህ የኔን ባህሪ ለምሳሌ ምን አይነት ባህሪ እንዳለኝ ማለት ስራ አቅም እንዳለኝ አጠቃላይ ሳመሪውን እዚህ ያስቀምጣለሁ ማለት ነው። ሳመሪ ለምሳሌ ይሄ ፕሮፌሽናል ሳመሪ አልኩኝ። ሳመሪ እዚህ ጋር ፕሮፌሽናል ሳመሪ እንግዲህ እዚህ ከዚህ በኋላ የራሴን ባህሪ የሚናገር ወይም የራሴን የችሎታዬን በአጠቃላይ ሳመራይዝ አድርጎ የሚናገር ነገር አስቀምጣለሁ። ስለዚህ እዚህ ስር እንደዚህ አድርጌ ከስር እዚህ ጋር አስቀምጣለሁ ማለት ነው። ፕሮፌሽናል ሰመሪውን አስቀምጣለሁ። ፕሮፌሽናል ሰመሪ እዚህ ጋር ማየት እንችላለን። ለምሳሌ በሙያችሁ እንግዲህ ዲፔንድ ይሆናል። ከዚህ ኤክስፒሪየንስ እንግዲህ የት እንደሰራችሁ ከየት እስከ ድረስ ከመቼ እስከ መቼ ድረስ ሬሰንት የሆነ ጆብ ክሮኖሎጂካል ሪዙሜ እንግዲህ ከሬሰንት ወደ ኦልድ ወደ አይሸንት ነው የሚሄደው። የተለያየ ስራዎችን እዚህ ደረጃ በደረጃ እናስቀምጣለን። ደረጃ በደረጃ ካስቀመጥን በኋላ ኤዱኬሽን ለምሳሌ መጀመሪያ ሃይ ስኩል ማስተርስ ካለ ማስተርስ፣ ባቹላር ካለ ባቹላር፣ ሃይ ስኩል ከሆነ ሃይ ስኩል፣ ከዛ ኤሌመንታሪ ስኩል ምናምን እያልን እናስቀምጣለን። በብዛት ግን ስኪል ይሄ ስኪል ወደ ላይ ነው የሚመጣው። እዚህ አካባቢ ኤክስፒሪየንስ እንደውም ቀደም ብሎም ሊገባ ይችላል።
ከዛ ሌላ አክቲቪቲ ካለ እናስቀምጣለን ማለት ነው። ስለዚህ ክሮኖሎጂካል ሪዙሜ እዚህ ጋር ለምሳሌ ማየት እንችላለን። ክሮኖሎጂካል ሪዙሜ ብለን ቴምፕሌት ወይም ሳምፕል ብለን ብናይ እዚህ ጋር ፍሪ ክሮኖሎጂካል ወይም ታይሙን ሲኩዌንስ እንደጠበቀው ማለት ነው። እዚህ ጋር ለምሳሌ ማየት እንችላለን። ይሄን እንደውም እንደዚህ ከምናይ ጀስት ኢሜጅ ብለን ኢሜጅ ይሻላል። ምክንያቱም እንትን ስለማያሳዩ ይሄንን እንይና ይሄንን እስቲ እንይ በደንብ አያሳይም። ለሚጎሄድ አንድ አሪፍ እዚህ ጋር ካገኘን ለምሳሌ ይሄን እንደዚህ አድርጌ እንየው። ለምሳሌ ይሄው እዚህ ጋር ይታያቸዋል። ስለዚህ የስም አለ፣ ከዚህ አድሬስ አለ፣ እዚህ ጋር አድሬስ ይቀመጣል። ከዛ በኋላ እዚህ ጋር ያሉ ነገሮች አሉ። ኳሊፊኬሽን ሳመሪ የሚል አለ። ፋንታስቲክ ኦርጋናይዝድ ኤንድ ስኬጁል አቢሊቲ ኤንድ ኤክሰለንት ኮሚኒኬሽን ስኪል ቦዝ ሪትን ኤንድ ኦራል ፎርም ፍሉዌንትሊ ማይክሮሶፍት ኦፊስ ሲቲስ ኢንክሉዲንግ ወርድ ፓወርስ። እነዚህ አይነቶች አሁን የምንማራቸው ነገሮች አጠቃላይ ይገባል። ኤዱኬሽን ከዚህ እስከዚህ ድረስ እንደዚህ አይነት ባችላር አለኝ፣ ጂፒኤ እንደዚህ ነው ምናምን ዲስክሪፕሽን አለ። ከዛ በኋላ ኤክስፒሪየንስ እንግዲህ አያችሁ ከ2011 ከዛ 2017 እስከ 11 ድረስ ያለውን ከዚህ እንግዲህ ታይሞቹን ኤቭሪቲንግ እዚህ ጋር በዚህ መልክ ተቀምጧል። ስለዚህ የተለያየ ፊልድ ላይ አሁን ለምሳሌ ሼር ፖይንት እና የአይቲ ሲሆን እንግዲህ በተለይ አይቲ አካባቢ ሲሆን የሰራነው ነገር ሁሉ ስለምንጽፍ እንግዲህ ምንድነው ሰፋ ይላል። ሪዙሜ ሳይዝ እስከ 6-5 ፔጅ ሊደርስ ይችላል። ሌላው ደግሞ አነስተኛ ስራዎችን ስናገኝ ደግሞ እንደዛውም ትንሽ 1-2 ፔጅ ባልበለጠ ማስቀመጥ እንችላለን ማለት ነው። ግን ለማንኛውም ሪዙሜን ባለው ቴምፕሌቶች ላይ መጠቀም እንችላለን። ሌላው ለምሳሌ ይሄን ዶንት ሴቭ ሊበልና አዲስ ወደ ኋላ ቢመለስ እዚህ ጋር አዲስ ሌላ ደግሞ ሪዙሜ የሲቢ ቴምፕሌት አለ። ሲዲ ቴምፕሌቶችን እዚህ ጋር ብናይ ለምሳሌ እዚህ ጋር ይታያቸዋል። እዚህ ጋር አሁን ይሄ ሲቢ ቴምፕሌት ማለት እንችላለን። አሁን እዚህ ጋር ክሊክ እናድርግና ስናይ ምንድነው አብዛኛው ይሄም ሪዙሜ ነው፣ ግን በብዛት እንደዚህ ሲ ምናምን እንደዚህ አይነት ያሉት እነ ሲቢ ይዘጋጃል። ሲቢን በብዛት እናያለን ማየት እንችላለን። እዚህ ጋር ስንመጣ ለምሳሌ ሲቢ ለምሳሌ ሊበል ሲቢ ወይም ካርኩለም ቪቴ አልኩኝ ቴምፕሌት አልኩኝ። ሲቢን እንዴት እንደሚዘጋጅ ማየት እንችላለን። ከሪዙሜ ይልቅ ሲቢው ምንድነው አጠር ባለ ፔጅ ያዘጋጃሉ። ትምህርት ፕሮፋይል ምናምን ፎርማቶች አሉ። እነዚህ ፎርማቶችን ተከትለን እዚህ ጋር ይታያቸዋል። ሳመሪ ስኪል በብዛት በእርግጥ ሳምታይም ኮምፕሊኬትድ ነው ሪዙሜ እና ሲቪ ግን ኤኒው ሃይ ዛሬ ስለ ሲቪ እና ሪዙሜ ሳይሆን እንዴት አድርገን ሪዙሜ ወይም ሲቪን እናዘጋጃለን ነው። ስለዚህ ኦሬዲ ይሄን ዶክመንት ለምሳሌ ካዘጋጀን በኋላ ወይም ቅድም የከፈት ነው ይሄንን ኦሬዲ ካረግን በኋላ ፋይናሊ ለሲቪውን አዘጋጅተን ስንጨርስ እዚህ ጋር ኤክስፖርት የሚል አለ። ኤክስፖርት የሚለው ላይ ፒዲኤፍ ቀይረን በፒዲኤፍ መልክ ማስቀመጥ እንችላለን ማለት ነው። ስለዚህ እንደገና ላሳችሁ ፋይል ከዛ በኋላ ኤክስፖርት የሚል አለ። ኤክስፖርት ላይ ክሬት ፒዲኤፍ ወይም ኤክስፒኤስ ፋይል ብለን ክሊክ ስናደርግ ቀጥታ ወደ ፒዲኤፍ ያደርጋል። ስለዚህ ወደ ሼር ፖይንት ነው ወደ ኢንተርኔት ስንለቅ በብዛት ምንድነው በዚህ በፒዲኤፍ መልክ ነው ማለት ነው የምናስቀምጠው ሪዙሜያችን። በጣም ሲምፕል ነው። ይሄን ያክል ካየን can I run spelling check grammar loss ስለዚህ ስፔሊንግ ቼክ ግራመር ለምሳሌ ምንድነው እዚህ ጋር ወርድ የሚለው ለምሳሌ ወርድ እንደዚህ ብል ወርድ የሚለው ለምሳሌ አንድ ወይም እዚህ ጋር ኦ ቢጨምር እዚህ ጋር እንደዚህ ብል ማይክሮሶፍት ራሱ ባይ ዲፎልት እዚህ ጋር ሃይላይት ያደርጋል ማለት ነው፣ ስፔሊንግ ቼክ ያደርጋል። ስለዚህ እሱ ላይ ራይት ክሊክ ስናደርግ ምን ማለት ነው ወርድ ነው። ስለዚህ የፈለግነው ወርድ ከዚህ ውስጥ መርጠን ስፔሊንግ ቼክ ማድረግ እንችላለን ማለት ነው፣ ኮሬክት ማድረግ እንችላለን። ያልነበረውን ለምሳሌ አንድ አሁን ለምሳሌ ይሄንን አንዱ ሊበልና ይሄንን ኦሬዲ ዲክሽነሪ አቱ ዲክሽነሪ ካለ እንደዚህ ቀይ ምልክት የሚያሳየው ነገር ይተዋል ማለት ነው። ኦኬ ለጊዜው አሁን ግን እንደዚህ ትክክለኛ ነገር በዚህ መልኩ ይቀመጥ። ኦኬ
አሁን ሌላ ነገር ምንድነው ፓርት በሚቀጥለው ፓርት ላይ የምናየው ኢንተርኔት እንደ ዌብ ስኪል የሚል ነው እንግዲህ can I go to specific URL and give URL this www2 የሚለው ነው አሁን ይሄን ነው የሚያሳያችሁ ማለት ነው ስለዚህ ምንድነው can I go to a specific website and if we give the URL ማለት እንግዲህ ዩኒፎርም ሪሶርስ ሎኬተር የሚባለው ነው እንግዲህ የትኛው ሪሶርስ የቱ ጋር እንዳለ የሚያሳይ የኢንተርኔት ስኪል ነው የሚያሳየው ስለዚህ ይሄንን እያንዳንዱ ፓርት የኢንተርኔት ጋር የሚገናኝ ፓርት በሚቀጥለው ክፍል እናያለን ይቀጥላል መልካም ቆይታ እንገናኛለን